ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። እንኳን ለደመራ በዓል በሰላም አደረሳችሁ። ዛሬ ደመራ ነው፣ ሀገራችን ሞቅ ደመቅ ያለ በዓል ነው። የእውነት በጣም ከሚያስጎመጀኝ በዓል አንዱ ደመራ ነው። በጣም ድምቅ ይላል። እንደውም ብርር በይና ደርሰሽ አክብረሽ ተመለሽ ነው የሚያስብለኝ። አይቻልም እንጂ ብችል ጥሩ ነበር። ለማንኛውም ግን በያለንበት እኛም ደግሞ ከሀገር ውጭ የምንኖር ሰዎች ምንም እንኳን የስራ ቀን ቢውልም ከስራ ስንመለስ እንግዲህ ለቤተሰቦቻችን ጥሩ ጊዜ ለመስጠት ለልጆቻችን ባህላቸው ለማስተላለፍ በተቻለ ሞቅ ሞቅ እናድርገው ብዬ ላለሁኝ። እኔ እንግዲህ እዚህ ጋር ትንሽ የጎመን አለችኝ፣ ቆጮ ጋገርኩት አለ። ጋግሬ ደግሞ አሳያችኋለሁ። በጣም በአዲስ ዘዴ በጣም ቀላል በሆነ መልኩ እንጀራ ጋግርና ትንሽ እንጀራ ጋግረው ለበዓሉ ያክል የሚሆን ማለት ነው እጋግርና ሞቅ ሞቅ እናደርገዋለን ማለት ነው። ክትፏችንን እንከትፋለን፣ ሁሉን ነገር ብቻ እናዘጋጃለን። ስለዚህ እንዴት ነው ቀለል አድርጌ የማዘጋጀው የሚለውን ነገር ለማየት አብራችኙ ነው። ታያችኋል፣ እዚህ ጋር የቆጮ የታሸው ሊጥ አለኝ። በመቀጠል ደግሞ እዚህ ጋር እንግዲህ ቀደም ብዬ የጋገርኩት ነው እንዲበርድልኝ ማለት ነው። ታያችኋል፣ ይሄ ቆጮ የተጋገረው አሁን በማሳያችሁ አይነት ዘዴ ነው። በጣም ቀላል ነው። እንደዚህ የመጋገሪያ ወረቀት ያስፈልጋችኋል። በመጀመሪያ የምናደርገው ምንድን መሰላችሁ? ትንሽ ጨው እንጨምራለን። ከዛ በኋላ ቀዝቃዛዋ ትንሽ አድርገን ስሰራ እንዴ ለምን አላሳያቸውም? በጣም ቀላል ስለሆነ ከሌላው ጊዜ ለየት ያለ አሰራር ስለሆነ አንድም ሰው ቢሆን ቢጠቀምበት ትልቅ ነገር ነው ብዬ ማሰብ ነው። መጨረሻ ላይ ወደ እናንተ ይሄን ይዤ የመጣሁት እንጂ እንደምታዩ ቆጮ አለኝ ጋግር ያለው ቀደም ብዬ ማለት ነው። ቀዝቀዝ ማለት ደግሞ አለበት። በዚህ መልኩ እናቦከዋለን። ከዛ ምን እናደርጋለን መሰላችሁ? እንደዚህ አይነት ብረት ወይም የሆነ ሲኒ ነገር ብቻ እንደዚህ ድስታችሁ ላይ ታስቀምጣላችሁ። ከዛ በኋላ ውሃ ትጨምራላችሁ። የውሃ ዳቦ ወይም ህብስት እንደምንሰራው ማለት ነው። ከዛ ትንሽ የዘይት ዝግጅት ታደርጋላችሁ። በዚህ በመጋገሪያ ወረቀት ፋንታ እኔ ስለሌለኝ ነው። ኮባ ብታረጉበት ያው ምንም ጥያቄ የለውም፣ በጣም የተመረጠ ነው የሚሆነው። ዘይቱን አለማድረግም ትችላላችሁ። እኔ ምናልባት ካስፈለገን እና ትኩሱን መበላት ካለበት ብዬ ማሰብ ነው ዘይት የማደርገው እንጂ እዚህ ጋር ለምሳሌ ዘይት አላደረግኩም። ሌላውን ስጋግር ማለት ነው። እንደዚህ እናዘጋለን። እዛ እንጠፈጥፋለን። ይሄ የኬክ መጋገሪያ ከታች ያለውን ትሪ ማለት ነው። ከላይ ያለውን ነቅያው ነው። እናንተ በሳህንም ማድረግ ትችላላችሁ። ዋናው ቁም ነገሩ በእንፋሎት መብሰሉ ነው። ከዛ እያችሁታለ በቃ ፊኒቶ። አይነት ነገር እንዳይሸፈን ነገር እናደርገዋለን። እዛ እዚህ ጋር እንወስድና እሳቱ እንኳን አለ ኮስ የሚታያቸው ያለ ምንም ችግር የለው። ቁጭ እናደርገዋለን። ለዛ እሳት ለኩሳለሁ። አያችሁት? እንደዚህ ከድነዋለሁ። እንግዲህ በፊት የምንጋግረው እንደመሰላችሁ በመጥበሻ አድርገን ስንጋግር ወይም ደግሞ በምጣድ አድርገን ስንጋግር ቆመን አጠገቡ መገልበጥ ይኖርብናል። ቶሎ ቶሎ ግልብጥ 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 ማድረግ ይኖርብናል። አለበለዛ ነጭ ይሆናል ማለት ነው። የቆጮ ደግሞ ነጭ ከሆነ ሙያን ያስተቻል እና ስለዚህ በዚህ መልኩ ከሰራችሁት ማለት ነው ምንም ነጭ አይሆንባችሁም። እንደምታይታቸው ያለ ከጀርባውም ከፊት ለፊቱም በጎንም ምንም ነጭ የለውም እና በዚህ መልኩ ብትሰሩት በጣም በቀላሉ ጥሩ አይነት ቆጮ ታገኛላችሁ ማለት ነው። ከዛ እዚህ ጋር ደግሞ ለጎመን የሚሆን ውሃ ጥዳለው። ጎመኑ ትንሽ ነው እዚህ ጋር ያለ፣ ግሌ ላይ የተከተፈ የተቀቀለ ስላለ ትንሽዬ ለሱ መጨመር ይሆናል ብዬ ነው። ትንሽ ነው ያኛው የተከተፈው። እንደዚህ እናደርጋለን። ከዛ በኋላ እዚህ ጋር ደግሞ ምን አደርጋለሁ መሰላችሁ? በቆሎ እቀቅላለሁ። በቆሎ ለምን እንደመቀቀል ታውቃላችሁ? በቆሎ እንግዲህ ጎበዝ የሆነ ያስታወሰ ሰው ካለ በቆሎ ደመራ ሲበራ ግቢያችሁ ውስጥ ማለት ነው፣ በቆሎ እንደዚህ ይላጥና ደመራ ውስጥ ማለት ነው እንደዚህ እስከነ እንደባለው እስከነ ልጣጩ ደመራ ውስጥ ይጨመራል እና በቃ እሱ ውስጥ ቁጭ ብለን ምናምን ነገር የምንፈልገው ያንዱ ይጠፋል አይነት ነገር፣ ያንዱ ቀድሞ ይበስላል። በቃ የመጨረሻ እስኪበስል ራሱ በቃ አይነን ነው የምናየው። እና አባቶች ወንዶች ምናምን እንደዚህ ይጠብሳሉ አለ። እኔ አባቴ ያስታውሳለሁ ሲጠብስልም ማለት ነው። ስለዚህ ምንም እንኳን ግቢ ኖሮኝ አሁን ያው ከስራ መጥቼ ብያቸዋለሁ፣ ግቢ ኖሮኝ ደመራ ሰርቼ ባላጫጭስም ወይም ደግሞ ከሰላ ቀጣጥዬ በረንዳ ላይ ለመጥበስ
ሞራሉ ባይኖርኝም ግን ለቡና ቁርስ የሚሆን እንደዚህ በቆሎ እቀላለሁ። እኔ የመጨረሻ ነው በቃ የደመራ ትዝታ በቃ በቆሎ በተለይ the only እንትን በተለይ ብቻኛው እስከዚህ እስከነ ልባሱ የሚጠበሰው ምንድነው ይባለው ደመራ ላይ ነው። ሌላ ጊዜ ዝም ብሎ ከሰላ ይጠበሳል ተልጦ ማለት ነው በላል አይደለ? እና ይሄኛው እስከነ ልባሱ ያለው ነገር በቃ ትዝ ይለኛል። ገና ይሄንን ልብሱን ሳየው ምን ይባለው ልጣጩን ሳየው እስከነ ልባሱ ልብሱን አልኩኝ ልጣጩን ሳየው በቃ ትዝ የሚያስብለኝ የዛን ጊዜ ነው። ለማንኛውም እነግራቸዋለሁ ለልጆቼ እንዴት እንደምንበላ። ለዛሬ ግን እንደዚህ እንቀቅልና እንበላለን። ትኩሱን አስባችሁታል ከቡና ጋር የመጨረሻ ነው ደስ የሚለው። ከዛ እንደዚህ ውሃ አረግበትና እንዳያቶቻችን እንደዚህ አረግበታለሁ። እንፋሎቱን በደንብ ይዞ ምናምን ነገር እንት እንዳይል ነው ቶሎ እንዲበስል ነው እነሱ የሚያረጉት። እንዳይንሳፈፍ እንደዚህ አረግበታለሁ። ከዛ እሳቱን ለኩሳለሁ። ከዛ ክዳኑን ከድኜ አበስላለሁ። ጎመናችንን አሁን ጨምረና አበስላለን። እንግዲህ እኛ የተገኘ ጎመን ነው የምንጨምረው። ሲለን ኬል፣ ሲለን የአበባ ጎመን ቅጠል፣ ሲለን ጥቅል ጎመን ሆኖ ገና ሳይደርስ አረንጓዴ አረንጓዴውም ማለት ነው ጥቅል ጎመኑን የተገኘውን ነው የምንጠቀመው። እና ብዙ ጊዜ ትጠይቁኛላችሁ አሁን ደግሞ ምጣዴን ስትገልልኝ እንደዚህ አሰሳሰስ አረግና አንድ 3 4 እንጀራ አጣበታለሁ። አይገርማችሁም? አሪፍ እንጀራ ሆነ። ስለማልጋገር እኮ ነው ዛሬ። ብጋግር ኖሮ አይወጣልኝም ነበረ። መጋገር ስላልፈለው ዛሬ አሪፍ ሆነ። ለማንኛውም በዚህ መልኩ አንድ 3 እንጀራ እንደገፋችሁ አውጥቼ ጥሩ በዓል ለማሳለፍ ይዘጋጃል። እንደዚህ አይነት እንጀራ ነጣ። እንዴት ነው የምትጋግሪኝ ላላችሁ የምትጠይቁኝ ከሆነ አቦካለሁ። በበነጋታው የሆነ ኩርፍርፍ የሚለው ነገር እሱ ነገር ቦክቶ ምንድነው እሱ ነገር ጨርሶ ውሃ ሲያቀር ማለት ነው ውሃውን አቅርሬ ከዛ በኋላ ጋግራለሁ። ምንም አብሲት ምንም የለውም። ከዚህ በፊት በደንብ አድርጌ ተናግሬ ያለሁኝ አብሲት ጥሎ የተሻለ እንጀራ መጋገር ይቻላል። አዎ፣ ግን ያው ሁል ቀን ዝም ብሎ ቅ ስለሚል ጸባዩ እኔ ቁጭ ብዬ እሱንም ወደዛ ወደዚያ ማድረግ ስለማልፈልግ በቃ በጣም ቀላሉ ዘዴ ይሄን ያገኘሁት። ብዙ ለብዙ ቀን የሚሆን አልጋግርም። ከዚህ በፊትም ተናግሬ ያለው መጋግረው ስለሚደርቅ ማለት ነው። አብሲ ስለሌለው ይደርቃል። መጋግረው ትንሽ እንጀራ አንድ ቀን ሁለት ቀን የምንበላው እንጀራ ነው። አሰራሩ እንዴት ነው የተወካው የሚለውን ነገር ማየት ከፈለጋችሁ እንግዲህ በፊት የሰራሁት ቪዲዮ ላይ አለ፣ እሱን ሄዳችሁ እዩት። ታያችኋል። እኔ ወረቀት ነው የምጠቀመው ምክንያቱም ትኩስ ስለሆነ እንጀራው ምንም እንኳ ባበርደውም ይሄኛው የተሻለ ነው ብዬ አስባለሁ ከፕላስቲኩ ይልቅ። አሁን ቆጮ ደርሷል፣ ስለዚህ እሳቱን አጠፋዋለሁ። ታያችኋል፣ በዚህ መልኩ በሰለ ማለት ነው። ምናልባት 5-10 ደቂቃ ያው እንግዲህ ራሳችሁን ገምታችሁ ታዩታላችሁ። ምንም ሳልነካው ምን ሳልል ማለት ነው ይመስለኛል። ከሌላ ጊዜ ከጋገርንባቸው የአጋገር ዘዴዎች በጣም ቀላሉ
እና ደግሞ በጣም ሴኩር ናቸው፣ አይነጣም በምንም ተአምር። ጎመናችንም በስሏል ታይቷል። እና ቤት ከገባሁኝ ሀፍ አን አወር አልሆነኝም። በተቻለ መጠን እንደዚህ በሶስት በምናምን ከጣዳችሁ ቶሎ በፍጥነት ይደርስላችኋል። ያው እንግዲህ እዚህ ጋር የተቀቀለ የተከተፋለኝ ብያችኋለሁ። እዚህ ላይ የምንጨምረው እንደዚህ እናደቀውና እንጨምርና እንለውስና ከዛ ደግሞ ክትፏችንን በፍጥነት ቻካ ቻካ እናደርጋለን። ከዛ ይቀላል ነው እንዴ አመት ባላስ መስል ነው ማለት ነው። ያኛው ተከትፎ የተቀመጠው እንትን ብሏል፣ ቀለሙ ነጥቷል። የኛው አረንጓዴ ነው በደንብ በጣም ነው የሚያምረው ይሄኛው። ስለዚህ ቅልቅል እናደርጋለን በደንብ እንዳያስታውቅ። ሚስጥር ነው ለማን እንዳትናገሩ። ካልደቀቀም ኢትስ ኦኬ ምንም ማለት አይደለም። ተሰባብረን ራሱ መተን መስራታችን ትልቅ ነገር ነው በእውነት። አሁን ደግሞ የክትፎ ስጋውን እናዘጋጃለን። እንደዚህ በደንብ አድርገን ልቅም እናደርገዋለን። ስለዚህ በዚህ መልኩ ካስተካከልነው በኋላ ከነቀስነው በኋላ እንደዚህ አድርገን በመሀል እንግዲህ ጡንቻ ምናምን ካለን እናወጣለን። ከዛ ያው እንደተለመደው በደንብ አድርገን ድቅቅ አድርገን መክተፍ ነው። እዚህ ጋር ትንሽ ነጭ ነገር አለች፣ እሷን እንደዚህ አወጣለሁ። ከዛ በቃ ንጉራጌ መጣ ጉራጌ እናኔ እያልን እንናረለለለ በቃ መክተፍ ነው። እንደ ጉድ ይከተፋል። ይኸው እንግዲህ በዚህ መልኩ ታያችኋል። ቆንጆ አርጌ ከተፊዋለሁ። በእጅ መክተፍ ምንድነው መሰላችሁ ጥቅሙ? ከጣዕሙ ባሻገር ከጥሩ ክትፎ ከብላታችሁ ባሻገር ብዙ አትበሉም። በእጃችሁ ስትከትፉ በምንድን ነው በጥናት የደረስኩበት ነው። ይሄ የተፈጨ ስጋ ከሆነ በተለይ ወንደላጤዎች በጣም ቀላል ስለሚሆን፣ በተለይ ብቻችሁ የምትኖሩ ሴቶችን ብትሆኑ ማለት በጣም ቀላል ስለሆነ ለመስራት የተፈጨ ስጋ ትገዛላችሁ። ከዛ ቅቤና ሚጥሚጣችሁን አድርጋችሁ ትበላላችሁ። ከዛ በዛው እንግዲህ ይለምድና ቅለቱን በማስመልከት ማለት ነው የሚለምደው። ከዛ በኋላ እንግዲህ ያው አላስፈላጊ ኪሎ መጨመር ምናምን ይከሰታል ማለት ነው። እና ምንድነው የሚባለው በማሽን የተፈጨ ስጋ ክትፎ ሰርታችሁ የምትመገቡ ሰዎች እሱን ነገርም እያስተዋላችሁ ለማለት ፈልጌ ነው። እኔ ያው ታውቃላችሁ በእጅ መክተፍ በጣም እንትን ደጋፊ ነኝ፣ ፈን ነኝ። ከዛ በኋላ እንግዲህ ይሄንን መቀላቀል ከመጀመራችን በፊት ቅድም የጋገርነውን ቆጮ አሳያችኋለሁ ማለት ነው። አሁን በርዷል፣ ታያችኋል። እንደዚህ እንደዚህ ነው ውስጡ እንዴት ነው የሚለውን ነገር አሳያችኋለሁ። ታያችኋል፣ በጣም ቆንጆ አሪፍ። በዚህ አድርጋችሁ ጠረጴዛ ላይ ለመብል ማቅረብ ትችላላችሁ ማለት ነው። እንግዲህ ምንም እንደዚህ እንደዚህ እያደረግን ምንም ያገላበጥነው ነገር የለም፣ ቆንጆ ሆኖ ወጥቷል ማለት ነው። በጣም ጥሩ ዘዴ ሆኖ ያገኘሁት እኔም በሂደት እንግዲህ በኤክስፐሪመንት ያገኘሁት ነው። እንደሱ እያልኩ ላቀር አይደለም። ከዛ በኋላ ምንድን ነው ቅቤ እንግዲህ አድርገን ክትፏችንን እንቀምማለን። ከዛ እዚህ ጋር የምናደርጋለን መሰላችሁ እንደዚህ በቂ ነው ለምናስበውን ያክል ኮረሪማ እናደርጋለን። እንዲሁም ሚጥሚጣ በዚህም ያክል፣ ከዛ ጨው፣ ከዛ የቀለጠውን ቅቤ እንደዚህ ይህን በደንብ አድርገን እንለውሰዋለን። እንደው ትንሽ ስለሆነ ነው እንጂ ክትፎ በእጅ ነው የሚለወሰው።
እዛ ለብለብ ነው ማረው። እኛ ቤት ከኔ ሌላ ማንም ሰው ጥሬ ክትፎ የሚመገብ የለም። ስለዚህ እኔም ደግሞ ለእኔ ቀንሶ ምናምን እንትን ማለቱ ስለሚደብረኝ ሁል ጊዜ ሌላ ጥሬ የሚበላ ሰው ካላገኘው በስተቀር እንግዲህ ቤተሰቤ ጋር አንድ ላይ ለብለብ ለመብላት እገደዳለሁ ማለት ነው። ስለዚህ እዚህ ላይ እንደዚህ አረግና መጥበሻው ላይ ቀስ ባለ ሰዓት ሞቅ ሞቅ አድርጓለሁ። አያችኋል? በዚህ መልኩ እያንዳንዱ ስጋ እሳት እንዲያገኘው፣ ነገር ግን ደግሞ እንዳይጠበስ ማለት ነው። በደንብ አድርገን ሽት እናደርገዋለን በእንደዚህ አይነት ጠፍጣፋ እንደሚባለው ማማሲያ። ከዛ በኋላ እቃችን ላይ እንግዲህ ትንሽ ቅቤ እናደርጋለን። እንደዚህ ነገር ክትፎና ቅቤ ተቃላችሁ ይዋደዳል። ዋዋው ትንሽ ብዬ አረኩበት በጣም። ከዛ ክትፎን እንደዚህ እንጨምራለን። ይኸው እንግዲህ በዚህ መልኩ እንደዚህ ሰርቼዋለሁ። እንግዲህ ይሄንን በልተን ሳምንት 15 ቀን ዳይት ማድረግ ነው። የሚቀጥለው ደግሞ እዚህ ጋር ልገልብጠውና ጎመኑ ልሸው። ድብልቅልቅ ብሎ አድርገው ልዩነቱን እንዳይታይ የበፊቱና ያሁኑ ትንሽ እንደዚህ ቆረጥ ማድረጋለሁ። ጥቂት ይጠረባል። ታያችኋል? ግን የሌሎች ጎመን ይበላሉ እናንተ እንደውም ልክ እንደ ክትፎ መጀመሪያ ቅቤና ሚጥሚጣውን ምንድነው አቅልጣችሁ ማለት ትችላላችሁ። ያው ትንሽ ስለሆነ እኔ እንደዚህ ቀላል ነው ብዬ ማሰብ ነው። ጎመን ታውቃላችሁ ጥጥት ነው የሚያደርገው። ቅቤና አራሰልኝም ብላችሁ መዓት ቅቤ ጨምራችሁ ጤናችሁ እንዳታናጉ። ደረቅ ነገር ያለን እኔ አሁን ይታያችኋል። ቅቤው አልበቃውም ግን ለኛ ይበቃል። እርግጥ ነው አመት በዓል ሲሆን ደስ የሚል አይነት ምግብ ምንድን ነው ሀገርኛ የሆነ አይነት ምግብ እንበላ ደስ ይላል። እንደ ሀገር ቤት ግን ደግሞ ያስፈራል አይደል? እስኪ ትንሽ የዚህ ጋር አድርግበት። ታያችኋል ምንም የጨመርኩበት የማይመስል በጣም አሪፍ ነው። ጨውን ቀምሼዋለሁ፣ የሚጣው ሁሉ ነገር ቅመሙ። ከቅቤው ማነስ በቀር ማለት ነው። ፋይናል ተች እናድርግበት። በጥቂቱ እንደዚህ አይነት ነገር ዱላይንም ሲታይ የአመት በዓል ጎመን እንዲመስል ያው ይሄንንም እንደዚህ ከድኜ ወደዛ አድርገዋለሁ። ከዛ እዚህ ጋር እንደመሰላችሁ የምጨምረው ምንም አልጨምርም። እዚህ ጋር ጥቂት ኮረሪማ እና ነች የምታክልና ጥቂት ጨው ብቻ የሚጣም አልጨምርም። ለምን መሰላችሁ? ሳይጨመር ቀርቶ ሳይሆን ልጄ በጣም ላይ የምትወደው እና ሚጥሚጣ ደግሞ ካለው አትበላ። ስለዚህ እንደዚህ ትንሽዬ ቅቤ አደርግላትና ከዛ ለወስ ለወስ አደርግላታለሁ። ስለዚህ አይባችንን በዚህ መልኩ እናጠናቅቃለን። አሁን ሳሙናችንን ቅርብርብርብ እናድርግና ቡናችንን በቃ አመት በዓልን ፏ ብለን እንውላለን። ይኸው እንግዲህ ቡናችን እናቀራርባለን። ይሄን ሲኒ አንዲት ልጅ ኮመንት ላይ ማለት ነው በባለፈው ቅዱስ ዮሐንስ ማለት ነው በሌላ አይነት ሲኒ በኔ ባለኝ ሲኒ ስጠጣ ከኢትዮጵያ ብልክልሽ ደስ ይለኛል ብላኝ ወዲያውኑ በነጋታው ጎረቤቴ ጓደኛዬ ይዤልሽ መጥቻለሁ ሲል ተቀበይ ብላኝ ወግ ደርሶኝ ቆንጆ ሲኒ ጥበብ
ቆንጆ ልቀም ያለ ሲኒ ተልኮልኝ ተመቶልኝ በሱ ላፈላ ነው ዛሬ ለመጀመሪያ ጊዜ። ይታችኋል፣ ቆሎም አለን። ደንብኛ መስቀል ለምናከብረው ይኸው እንግዲህ ጣናችን አጫጭሰናል። በቆሏችን የተቀቀለው ወጥቷል። እንደምታዩት በጣም የሚያምር ደስ የሚል በቆሎ ቆሏችን ከምላችሁ በላይ በተለይ ምግብ መቼ መሳችሁ ሊጣፍጣችሁ እንዲህ ድንገት ሰርታችሁ ስትመገቡ ወይም ደግሞ እርቧችሁ ሰው ቤት የሆነ ቦታ ድንገት ስታገኙ ምግብ የመጨረሻ የሚጣፍጣችሁ ሱፐር ቆጮን ሁላችሁ በዚህ አይነት መልኩ ሞክሩት፣ ታመሰግኑኛላችሁ። በጣም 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 ያው እንግዲህ እንደምታዩት ከስራ መጥቼ ይህን በመሰለ መልኩ በቆሏችንን ቀቅለን የተበቅናትን ቆሎ አውጥተን ሶስት እንጀራ ጋግረን ቆጮ ጋግረን ጥሩ የሆነ ደመራ እያሳለፍን ነው የምንገኘው። እናንተ ምግብ የቤታችሁ ጥሩ ጊዜ እንዲኖራችሁ እመኝላችኋለሁ። የዛሬው ፕሮግራም እንግዲህ ያቀረብኩላችሁ እናንተም ኢንስፓየር እንድትሆኑ በስራ ቀን የዋለው በተለይ ከኢትዮጵያ ውጭ የምንኖር ሰዎች አይመችም፣ ግን እንደዛም ሆኖ ደግሞ በተሻለ መጠን እንግዲህ ሞቅ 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 አድርገን እንዳናዝና ደስ የሚል አመት በዓል እንድንውል ብዬ ላለሁኝ። ለዛሬ የነበረ ቪዲዮ ይህን ይመስል ነበረ። ያው ከቤተሰቤ ጋር ምግባችን እንመገባለን ማለት ነው። እናንተም እንደዛው በያላችሁበት ጥሩ ጥሩ ጊዜ ደስ የሚል ጊዜ ያሳልፉልኝ ብዬ ላለሁኝ። በሌላ በቃጆ ፕሮግራም ደግሞ እስከምንገናኝ ሰላም ሁልኝ። ባይ ባይ። መልካም ባለ ሁላችሁ ምንላችሁ